ሰው የእግዚአብሔር ሰው አለመሆኑን የምታውቁበት መንገድ ወይ
አንድ ሰው የቤተ ክርስቲያን ሰው አለመሆኑን የምታውቁበት መንገድ ይህ ነው ብሎ ቅዱስ ዳዊት ይነግረናል። ሰው የክርስቶስ አለመሆኑን፣ ሰው የቤተ ክርስቲያን አለመሆኑን፣ ሰው የመንግስተ ሰማያት የገነት አለመሆኑን፣ ሰው መጽሐፍ ቅዱሳዊ አለመሆኑን የምናውቅበት መንገድ ምንድን ነው ብለን ብንጠይቅ መልሱን ይሄ ጉባኤ ወይም ይሄ የቅዱስ ዳዊት መዝሙር ይነግረናል። ብዙ ጊዜ በዚህ ዘመን በተለይ ማንን ልከተል የሚል ትውልድ የበዛበት ጊዜ ነው። ማለት እገሌ መናፍቅ ሆነ፣ እገሌ የሚባለው መነኩሴ ሐሰተኛ ነው፣ እገሌ የሚባለው ባይታዊ ሐሰተኛ ነው፣ እገሌ የሚባለው መምህር ያለተም ስህተት አለበት፣ እገሌ የሚባለው ዘማሪ ያለ ስህተት አለበት፣ እገሌ የሚባለው ጳጳስ፣ እገሌ የሚባለው ሰንበት ተማሪ፣ እገሌ የሚባለው እየተባለ ይሄዳል። እስከ ሁሉ እስከ መጨረሻው ማዕረግ ድረስ ይሄዳል እና ትክክለኛ የቤተክርስቲያንን ሰው የምንለካው ወይም ትክክለኛ ያልሆነውን ሰው ከቤተክርስቲያን ለይተን የምንረዳበት መንገድ ምንድን ነው ሲባል ቅዱስ ዳዊት አርቆ ከመዝ ኃጥአንሰ አርቆ ከመዝ ኃጢአተኞችን ወይም የእግዚአብሔር ሰው ያላደሉትን የቤተክርስቲያን ልጆች ፍሬዎች ያልሆኑትን የምትለያቸው በዚህ ነው። በምን እንደ ከውሃ ዳር እንደተተከለች ዛፍ ባለመሆናቸው ተመልከቱ። ሰው የእግዚአብሔር አለመሆኑና የቤተ ክርስቲያን ፍሬ አለመሆኑን የምናውቅበት ዋናው መንገድ እንደ ከውሃ ዳር እንደተተከለችው አለመሆኑ ነው። ጻድቃን የሚታወቁበት ከውሃ ዳር እንደተተከለች ዛፍ መሆናቸው፣ ኃጥአን የሚታወቁበት ከውሃ ዳር እንደተተከለች ዛፍ አለመሆናቸው ነው። ከውሃ ዳር የተተከለችው ዛፍ ከውሃ ዳር እንደማትታጣ የእግዚአብሔር የሆኑ ሰዎች ከጉባኤ ስር ይውላሉ። የጉባኤ ከጉባኤ ስር አይታጡ፣ ከጻድቃን ስር አይታጡ፣ ከመስቀሉ ስር አይታጡ፣ ከቤተ ክርስቲያን ስርዓት አያፈረፍጉ፣ ስርዓተ ቤተ ክርስቲያንን አይቃወሙ፣ ከክርስቶስ ስጋና ደም አይርቁ፣ ከቅድስት ድንግል ማርያም ምልጃ፣ ረድኤት፣ ምስጋና እና ትምህርት ከነዚህ ሁሉ የማይርቁት ከቅዱሳን አበው አሰረ ፍኖት የማይርቁት የእግዚአብሔር እንደሆኑ ሲታወቅ ከክርስቶስ ስጋና ደም የራቁ ስርዓተ ቤተ ክርስቲያንን የሚቃወሙ ፍኖተ አበውን የጣሱ ፍኖተ አበው የሄዱበት መንገድ ትሕትና ሆኖ እነሱ ትዕቢተኞች፣ አበው የሄዱበት መንገድ ጾም ሆኖ እነሱ ሆዳሞች፣ አበው የሄዱበት መንገድ ልግስና ሆኖ እነሱ ንፉጎች፣ አበው የሄዱበት መንገድ አንድነት ሆኖ እነሱ የሚለያዩ፣ አበው የኖሩበት መንገድ ምስጋና ሆኖ እነሱ ነቃፊዎች የሆኑ፣ አበው የሄዱበት መንገድ ራስን መስጠት ሲሆን እነሱ ቀማኞች የሆኑ፣ አበው ስርዓት አክባሪዎች የሆኑ እነሱ አጉራ ዘላይ የሆኑ፣ አብረው አበው በመከራ ይኖሩ ሲሆኑ እነሱ እረፍት የሚወዱ፣ አበው ራሳቸውን የሚንቁ ሲሆኑ አመስግኑኝ የሚሉ፣ መለከት የሚያስደፉ ከበሮ የሚያስደልቁ፣ ጨርቃችሁን አንጥፉልኝ የሚሉ፣ ስገዱልኝ የሚሉ እንዲያሉቱ አኮ ከመዝ ኃጥአን ሳ አኮ ከመዝ ኃጥአን እንደ ጻድቃን አለመሆናቸው በዚህ ይታወቃል። በምን ፍኖተ ክርስቶስን፣ ፍኖተ ወንጌልን፣ ፍኖተ መስቀልን፣ ፍኖተ እግዝእትነ ማርያምን፣ ፍኖተ ቅዱሳንን፣ ፍኖተ ቤተ ክርስቲያንን የሚቃወሙ የቤተ ክርስቲያን አለመሆናቸው በዚህ ይታወቃል። ፍኖተ ክርስቶስን ወርሲ ፍኖተ እግዝእትነ ማርያምን፣ ፍኖተ መስቀልን፣ ፍኖተ ቤተ ክርስቲያንን፣ ፍኖተ ቅዱሳንን የማይከተሉ የቤተ ክርስቲያን አለመሆናቸው በዚህ ይታወቃል። አስቆ ከመዝ ኃጥአንሰ አኮ ከመዝ አበ ጻድቃን ከስርዓት አይታጡ፣ ኃጥአን አጉራ ዘላዮች ናቸው። ኃጥአን በንጽህና ይኖራሉ፣ እነዚህ እርኩሰትን ይደግፋሉ። አሁን ስታዩት ብዙ ሰው ማንንም ሰው መለካት ብትፈልጉ ጾምን ነቅፎ የሆድ ጠበቃ ከሆነ፣ ምንኩስናን ነቅፎ የርኩሰት ጠበቃ ከሆነ፣ ስርዓተ ቤተ ክርስቲያንን ነቅፎ ለአጉራ ዘላይነት ጠበቃ ከሆነ፣ መከራን ነቅፎ ለድልድል ለቅምጥልነት ጠበቃ ከሆነ ፍኖተ ክርስቶስ የለውም። አንድ ክርስቲያን ክርስቲያን የሚያሰኘውን
አንድ መምህር መምህር የሚያሰኘው አንድ መነኮስ መነኮስ የሚያሰኘው አንድ ጳጳስ ጳጳስ የሚያሰኘው አንድ ካህን አንድ ዲያቆን ካህን የሚያሰኘው በእነዚህ ጸንቶ መኖሩ ነው። ከፍኖተ ክርስቶስ፣ ከፍኖተ ድንግል ማርያም፣ ከፍኖተ መስቀል፣ ከፍኖተ ወንጌል እና ከፍኖተ ቅዱሳን ከነዚህ ያልተናወጸ የእግዚአብሔር መሆኑ በዚህ ይታወቃል። ቅዱስ አግናጢዮስ ሲናገር አንድን ጳጳስ ይላል፣ አንድን ጳጳስ ጳጳስናውን የምናደንቅለት ይላል። ምሳሌ የምናደንቅለት የመጀመሪያ የተካው ወንበር ታላቅ በመሆኑ ነው ይላል። አንድን ሹመት ሹመት የሚያሰኘው አንድን ሹመት ሹመት የሚያሰኘው ምንድን ነው? የተተካበት ወንበር የትልቅ ሰው መሆኑ ነው። የትልቅ ሰው መሆኑ ነው። የማን መሆኑ ነው? ምሳሌ ምሳሌ ምንኩስና የማን ወንበር ነው? የእንጦንስ በሉ እንጂ የእንጦንስ የመቃርስ በሉ። ቅስና የማን ወንበር ነው? የጴጥሮስ በሉ። ዲቁና የማን ወንበር ነው? የእስጢፋኖስ በሉ እንጂ ጥሩ ብላችኋል። ምንኩስና የማን ወንበር ነው? የክርስቶስ የክርስቶስ በሉ። ከዚያ የሐዋርያት እስቲ የሐዋርያት በሉ። የሐዋርያት ትዳርሳ የአብርሃም እስቲ የአብርሃም በሉ። ስለዚህ አንድ ሰው ክርስቲያን ምዕመንነት እሳ የማን ወንበር ይመስላችኋል? የሐዋርያት ቤተሰቦች የአምስቱ ሺህ ህዝብ ቤተሰቦች ወይም ቅዱስ ጴጥሮስ ሰብኮ በአንቅር ያሳምናቸው የሶስት ሺህ ህዝብ ምትክ ነው። እና አንድ ሰው በኖረበት በቆመበት ሹመት ሊደነቅ የሚችለው የተካውን ሰው ወንበር ህይወት ወይም የተካውን ወንበር ሰው ህይወት ቋሚ አድርጎ በመኖሩና ያን በመከተሉ ነው። መምህር ነኝ ብሎ ከቆመ የመምህራንን ይከተል። የጳውሎስን፣ የዮሐንስን፣ ዝቅ ብሎ የአብሮኮሮስን፣ የፖሊካርፖስን፣ የሄሬኒዮስን፣ የአግናጢዮስን፣ የአትናቴዎስ፣ የቄርሎስን፣ የዮሐንስ አፈወርቅን፣ ትርጓሜው፣ ትምህርቱ፣ አኗኗሩ ይከተል። መምህር ነኝ ካለ፣ ጳጳስ ነኝ ካለ የዚህ ይከተል። ዲያቆን ነኝ ካለ እስጢፋኖስን ይምሰል። ካህን ነኝ ካለ ቅዱስ ጴጥሮስን ይምሰል። ህዝብ ነኝ ካለ ደግሞ የሐዋርያትን ህዝብ ይምሰል። ስለዚህ የተካውን በመምሰሉ በዚህ ይታወቃል። ነገር ግን አለ አቆ ከመዝ አጣን ሰቆቁ ቆቁ አቆ ከመዝ ኃጢአተኛ መነኩሴ ነኝ ካለ በእንጦንስ በመቃርስ ምትክ ከሆነ እንጦንስ መቃርስ መቃርስ ለመምሰል መጋለበት መከራ መቀበል ይጠበቅበታል። እና ኃጥአን ግን እንዲህ አይደሉም። ኃጥአን እንዲህ አይደሉም በሉ። ስለዚህ አንድ ሰው የቤተክርስቲያን አለመሆኑ በዚህ ላይ ጌታችን ማወቅ ይችላለን። ስርዓተ ቤተክርስቲያን የሚያጓድል ባይታዊ ሆኖ እውነቴን ነው የምነግራቸው፣ ቤተክርስቲያን እየተበጠበጠች ስለሆነ ነው የምነግራቸው። ባይታዊ ሆኖ የጳውሊን ስርዓት የማይከተል መነኩሴ ሆኖ የእንጦንስን ስርዓት የማይከተል ካህን ሆኖ የጴጥሮስን ስርዓት የማይከተል መምህር ሆኖ የቄርሎስን ትርጓሜ የማይተረጉም የማይከተል ዲያቆን ሆኖ በእስጢፋኖስ ስርዓት የማይኖር ባለትዳር ሆኖ የአብርሃም መንገድ የማይከተል ሹም ሆኖ የዳዊትን መንገድ የማይከተል እኔ ሰሎሞንን መንገድ ተከትሎ ጥበብ የማይፈልግ ለህዝቡ እኔን ግደለኝ የማይል ከሆነ ጠማማ መሆኑን በዚህ እናውቀዋለን። ቤተ ክርስቲያን የቆመ ሁሉ ልክ እየሆነ እንዳይበጠብጠን የምንለካበት እሺ፣ ይሄ ሰው ምንድን ነው? እንዲህ ነው። ለምሳሌ እንዲህ ነው። እንዲህ ከሆነ ምሳሌ አሁን እንደው በዚህ ዘመን አይጠላይቅስ ነው። እኔ እውነቴ ነው። የአጋንንትን ድምፅ በቴፕ እየተቀረጸ ይሸጣል። የአጋንንት ስም አባ ገሌ ሲያስተፈልጉት፣ ባይታዊ ገሌ ሲያስተፈልጉት እየተባለ ነው። ይሄ ጭንቅ እኮ ነው። ባይታዊ ጳውሊ እንደዚህ አድርጎ አላደረገም። የኖረ በበረሃ ብቻውን። ባይታዊ ማለት ሲጀመር ብቸኛ ማለት፣ ባይታዊ ማለት የቃሉ ትርጉም ብቸኛ። አንድ ደቀ መዝሙር እንኳን ካስከተለ ባይታዊ አይባልም። መደስ እነሱ መሳያሉ እንግዲያ እናንተ መነኩሴ ተብሎ እንጦንስ በበረሃ ኖረ እናንተ እንግዲያ ከተማ ምን አዳርች ይላል። አዎ ስለሚሉ በዚያውም አስገብቶ መናገር ነው። ጥያቄውን ሳያነብ እኛ እናንሳው። አሁንም እኔ የተቀመጥኩት ስራ ፈትቼ ከሆነ አወዚህ መቀመጥ የለብኝም። ለመምህርነት ግን ሐዋርያትም መነኮሳት ናቸው። ቄርሎስ አፈወርቅ መነኮሳት ናቸው።
ወደ አንዳንድ ጊዜ ወንበሩን በላይ አድርጎ ልክ ይደረጋል። ይኸውላችሁ በጣም ጥሩ ልብስ ነው እሱ። ስንለይበት ዋናው ነገር በዚህ ነው። ባይታዊ ማለት ብቸኛ ማለት ነው። ብቸኛ ከሆነ አንድ ደቀ መዝሙር ማስከተል አይነበረም። ስለዚህ አይ ለማስተማር ከተማ መውጣት አለብኝ ካለ ደግሞ ባይታዊ መባሉ ማቆም አለብን። እና አቡነ ገብረ መንፈስ ቅዱስ ቅዱሳን አባቶቻችን እና አቡነ ገብረ መንፈስ ቅዱስ ሰው ሲፈውሱ ኑረው ሰው ሁሉ እዚህ አካባቢ ገብረ መንፈስ ቅዱስ ነበሩ አሉ እያለ ሲመጣ እነሱ እየሸሹ ሄዱ ነበረ። እነሱ እየሸሹ ሸሽተው ሄዱ። አለ አንድ ሰው በሽተኛ ይዞ መጣ። ምኑ ነመጣ ሲለው የአቡነ ገብረ መንፈስ ቅዱስ ደቀ መዝሙር ሰው ታሞብኝ እዚህ ገብረ መንፈስ ቅዱስ እዚህ የሚፈውስ ሰው አለ ተብሎ ይዤ መጥቼ ያሉ አይሳቸው እዚህ ተቀምጠው ነበርና ከተቀመጡበት ቦታ ላይ አስተኛው ይድንላል አለው። ሲያስተኛው ተፈወሰለት። ስለዚህ አባቶቻችን እየሸሹ ምስጋናን እየሸሹ መፈወስን እየሸሹ ዛሬ ግን የሚገርም ነው በእውነት የፈውስ ቀን እያሉ ቀን ቀጥረው እንደምን አፍቃል አፈከረዝ ሀጣንሰ የዚህ ዘመን ባይታውያን በከተማ ያሉትን ነው በማይበረ ስላሴ ያሉትን በዋልድባ ያሉትን አላሉ። ነገር ግን ህዝብ የሚያደናብሩ አጋንንት እናወጣለን እያሉ የሚያደናብሩት አኮ ከመዝ ሀታ እሰ አኮ ከመዝ እንዲያሉቱ እንደ ተክለ ሃይማኖት አይደሉም። አሁን የተክለ ሃይማኖት አጋንንት እያስተፈለፉ አላዳመጡም እና አሁን ገብረ መንፈስ ቅዱስ እንዲህ አይደሉም። እኔ የሚያህል አመት ተጋድያለሁ አይሉ እኔ ያህል መከራ ተቀብያለሁ ነው ገድላቸውን ራሳቸው አይናገሩም። ከምስጋና ይሸሻሉ እንጂ ምስጋናን የሚፈልጉ ስርዓተ ቤተክርስቲያን የሚቃወሙ አርኮ ከመዝ አጣልሰ አርኮ ከመዝ። ስለዚህ ሀጣን እንደ ጻድቃን አይደሉም። እስኪመሩ ሀጣን ነው እንደምን አይደሉም በቃ። ስለዚህ የቤተክርስቲያን ስራ አይደለውም። በዚህ እንለየዋለን። ስርዓተ ቤተክርስቲያን ሐዋርያት በስርዓት ከኖሩ አንደኛ ተሰሎንቄ ምዕራፍ 5:14 ላይ ስታነቡ እንዲህ ይላል ቅዱስ ጳውሎስ ገስጽዎሙ ለሚያውቁ ምርመረ ስርዓት ያለ ስርዓት የሚሄዱትን ውቀሷቸው ይላል። ያለ ስርዓት የሚሄዱትን ውቀሷቸው፣ ገስጿቸው። ስርዓተ ቤተክርስቲያን አያስፈልግም የሚሉ በሐዋርያው በቅዱስ ጳውሎስ መንገድ እንዳልሄዱ በዚህ እናውቃቸዋለን። ቁርባን አያስፈልግም የሚሉ እኔ የህይወት እንጀራ ነኝ ብሏል ጌታ ብሎ በጻፈው በዮሐንስ ወንጌላዊ መንገድ የማይሄድ እንደሆነ በዚህ እናውቃቸዋለን። ክህነት እኔም ካህን ነኝ እኔም ካህን ነኝ የሚሉ በሲሞን መሰሪ መንገድ እንጂ በጴጥሮስ መንገድ ያልሄዱ እንደሆኑ በዚህ እናውቃቸዋለን። ክህነትን የሚነቅፉት በጴጥሮስ መንገድ እንዳልሄዱ እናውቃቸዋለን። ስርዓትን የሚነቅፉ በጳውሎስ መንገድ እንዳልሄዱ እናውቃቸዋለን። ድንግልናን የሚነቅፉ በኤልያስ መንገድ እንዳልሄዱ እናውቃቸዋለን። ስለዚህ ስርዓትን ትዳርን የሚበትኑ እነዚህ ደግሞ በማን መንገድ በቃና ዘገሊላ በረከት እንዳልተጎበኙ እናያቸዋለን። በዚህ እመቤታችን የማያከብሩ የአምላክን እናት አምላክ እናቴ ናት ያላትን እናት ያልልም የሚሉ ከአምላክ እበልጣለሁ ያሉ አጋንንት ወይም አወት እንደሆኑ በዚህ እናውቃቸዋለን። ሐዋርያት ጴጥሮስ ተዘግዝቆ ከተሰቀለ፣ ጳውሎስ አንገቱን ከተቆረጠ፣ ቶማስ እጁን ቆዳው ከተገፈፈ ቆዳውን ተሸክሞ ከዞረ፣ ሉቃስ አንገቱን ከተቆረጠ፣ ማቲያስ እንደዚሁ፣ እንድርያስ በገመድ እየተጎተተ አካሉ ከተቆራረጠ፣ ማርቆስ ከበሬዎች ጅራት ታስሮ እየተጎተተ ከተቆራረጠ፣ እነዚህን አንመስልም። መከራ አያስፈልገንም በክርስቶስ መከራ ብቻ ድኛለሁ እኔ ምቾት የምፈልግ የሚሉ አኮ ከመዝ እነዚህ እንደ ሐዋርያት አይደሉም፣ እንደ ነቢያት አይደሉም። ቁርባን የሌላቸው የሐዋርያት ሃይማኖት የላቸው። ክህነት የሌላቸው የሐዋርያት ሃይማኖት የላቸው። ምንኩስናን የሚረግጡ
ሐዋርያት መነኮሳት ናቸው የላቸው ድንግልና ለሚነኩ ቢቻላችሁ እንደዚህ ሆናችሁ ኑሩ ያለው የቅዱስ ጳውሎስን አስተምሮ የነከፉናቸውና አቆቀመዝ አጣሪ ሰው ቀጥ ከበዝ ለቅዱስ አለ መሆን ያልካን ስለዚህ አልካን እንደ ማርያም እንደ መስቀል እንደ ክርስቶስ እንደ ቤተክርስቲያን ሲኖሩ አጣን ደግሞ ከዚህ በተከራሚ ይኖራሉ ወይም ወይም አልካን እጻህይወትን ይመስላሉ ሀጣን ደግሞ አቆቀመዝ ሀጣን ደግሞ እንደ እጻህይወት ሳይሆን እንደ እጻከንቱ የሆነ ሆኖ ይኖራሉ እጻከንቱ በነግ ተበቅላለች በሰለስት ታብባለች በስድስት ሰዓት ታፈራለች በዘጠኝ ሰዓት ትደርቃለች በአስራ አንድ ሰዓት ተነቃቅላ ትወድቃለች ይኸው እንግዲህ ተመልከቱ በነግ ትበቅላለች በሶስት ሰዓት በማለዳ ማለት ነው በሶስት ሰዓት ምትላለች ታብባለች በስድስት ሰዓት ታፈራለች በዘጠኝ ሰዓት አስራ አንድ ሰዓት ተወልቃለች ሀጣን ምሳሌነታቸው እንደዚህ ነው እንደ መብቀል ይወለዳሉ እንደ ማበብ ያድጋሉ እንደ በስድስት ሰዓት እንደ ማፍረቷ ጎልምሰው ሚስት ያገባሉ ልጅ ይወልዳሉ ይነግዳሉ በዘጠኝ ሰዓት እንደ መብረቅ ይህ ሁሉ አድርገው ልቁረብ ሳይሉ አስራትራውጣ ሳይሉ ልታረቅ ሳይሉ ልናዘዝ ሳይሉ ጽድቅ ልፈጽም ልትገልጸልኝ ሳይሉ ይወጣሉ በአስራ አንድ ሰዓት ተነቃቅላ ከዚህ ደረሰች አትባልም የደረቀውን ገለባዋል ኳኳኳ ብላ እንደምትሄ በምትበዳለች እነዚህም ከሞቱ በኋላ ከዚህ ደረሱ አይባሉም ከዚህ ደረሱ አይባሉም በሉ ከዚህ ደረሱ አይባሉም ምናላችሁ ከዚህ ደረሱ አይባሉም አሁን ከዚህ ደረሱ አሁን ተመልከቱ ዲዮቅልጥያኖስ ለምሳሌ ናቡከደነጾር ብዙ አሰቃየ ናቡከደነጾርን ከዚህ ደረሰ የሚለው ማን አለ ዲዮቅልጥያኖስ ቤተክርስቲያን አቃጠለ 40 ዓመት ሙሉ ከዚህ ደረሰ የሚለው ማን አለ ግን እነ ሰለስቱ ነቢ ዛሬም ይነገርላቸዋል አጥማቸው ታምራትን ያደርጋል ሌሎች እነ ቅዱስ ጊዮርጊስ ዛሬም ሰማይ ዘንጋ እየተባሉ አይነዳ ኮከበ ፋርስ እየተባሉ እውር ያበራሉ ጎባጣ ያቀናሉ ሽባ ይተረትራሉ ዲዳውን ያናግራሉ ደንቆሮን ቃል ይሰጡታል ስለዚህ ይህን ያደርጋሉ እነዚያ ግን ከዚህ ደረሱ አይባል አሰረፍመታቸው አይገኝም ሄሮድስ ክርስቶስን አሰደደ ከዚያ በኋላ ግን ክርስቶስ ተሰቅሎ ተነስቶ ምዕመናን ሲያፈራ ሄሮድስ ግን ከዚህ ደረሰ አልተባለ ከዚህ ደረሰ አልተባለ ነው ከዚህ ደረሰ አጣቢሰ አቆቀመዝ ፈሪሳውያን ክርስቶስን ተማርከው ሰቀሉ ሐዋርያትን አሰቃዩ ዛሬ የሐና መቃብር ምን ያደርጋል የቀያፋ መቃብር ምን ያደርጋል የፈሪሳውያን መቃብር ምን ያደርጋል ሐዋርያትን ዛሬም ታምር ያደርጋል ሂዶ ማየት ይቻላል ለሚሄድ ነው ሮም ከተማ የቅዱስ ጳውሎስ ውስጥ ዛሬ እዚያው ቫቲካን ውስጥ በሌሎች እጅ ቢሆን የቅዱስ ጳውሎስ አንገት ተቆርጣ ተሽከርክራ ካረፈችበት ቦታ ላይ ጸበል ፈልቋል ዛሬ ድረስ ስለዚህ ሙታውም ይናገራል ይሄው ጳውሎስ ሕያው ለመሆኑ እናንተ ምስክር ናችሁ እኔ ምስክር ነኝ ጳውሎስ ባይሞትልኝ እኔ ይህንን ቆብ አላገኝም ይህን መስቀል አላገኝም ይህን ወንጌል አላገኝም እናንተም ተግሪዱን ቁርባኑን ክህነቱን ስርየቱን ንስሐውን አታገኙ ነበረ ሐዋርያት አስራ ሁለቱ ነው እዚህ ቤተክርስቲያን እንኳን ብዙ ሰዎች አለ እዚህ ግቢ ውስጥ እንኳን ያለ ነው ሕያው ለመሆናቸው እዚህ ይገኛሉ አድቃን ተመልከቱ ከውሃ ዳር እንደተተከለች ዛፍ በየጊዜው ፍሬ እንደምትሰጥ ዛፍ ናት እውነት ነው አስራ ሁለቱ ሐዋርያት በጊዜው ቅዱስ ጴጥሮስ ብቻ 3000 ሰው አፈራ 3000 ሰው በአንድ ቀን የጰራቅሊጦስ ስብከት ብቻ ዛሬ ደግሞ በየጊዜው እንደምትሰጥ አለ ይሄው ዛሬ ምዕመናን እያፈርጓል ሰይጣን ክርስቲያኖችን ያርዳል ሐዋርያት ስብከታቸውን እያጠጡ ያበቅላል ሰይጣን ይቆርጣል ሐዋርያት አብዝተው አፍልተው አንድን ግን ሲቆርጡት 1000-2000 ቅርንጫፍ እንደሚያፈላ እንደሚበቅል ሰይጣን በሰይፍ ያስፈጀንም በገጀራ ያስፈጀንም በሳት ያቃጥለንም ሐዋርያት ደግሞ ብዙ ቅርንጫፍ ያበቅላሉ ሀጣንሳ ኮከበዝ ሀጣን ግን እንዲያይደሉ ከክርስቶስ መንግስት የተለዩት ወንጌልን የሚቃወሙ የክርስቶስን የባህሪ አምላክነት የሚቃወሙ ግን እንዲያይደሉ ዛሬም ቅዱስ ጴጥሮስ ይናገራል በአራቱ ጉባኤያት ጎንደር ብቻ ይናገራል ብሉያቱ አዲሳቱ ሊቃውንቱ ዛሬ የቅዱስ ጴጥሮስ ትርጓሜ ሲተረጎም አጋንንት ይቃጠላሉ
ይበናሉ አቆ ከመዝ ያታነሰ ምስጥሮስ ግን እንዲህ አይደለም እንዲህ አይደለም እንዴት ነው እንግዲያ ዳይ ሙከ መመሪ ዘይገው ወነባል ተመረቀም ገጸበል ምስጥሮስ ቀርሎስ እንዴት ነው እንትለይ ይሄው ዛሬም ይያፈራል ምስጥሮስ ታዲያ ነው ምላን ተወልጉሎ ሞተ ምላን ተወልጉሎ ሞተ አታዲዮ እንዴት ነው እንትለይ ይሄው ዛሬም ይናገራል አሪዮስሳ አጀምተን ነው ሞተ የሱ ልጆችም ተበታተው ተበታተው አሪዮሳን ናቸው ሉተራን አሪዮሳን ናቸው እናውቃቸዋለን ይሁዳዬ ብዙ ቸርች አለ ሲሉ ቸርቾቻቸው ወደ ጭፈራ ላይ ተደውጣው አሉ በውጭ ዓለም ይደረጋል የኛዎቹ ደግሞ ያንሰሙት ደግሞ ምን ፈውሳችሁ እያሉ ይጃጃላሉ ግማሹ በውጭ ፈውሳለሁ ግማሹ በርግጫ ፈውሳለሁ እያሉ ይጃጃላሉ እነዚህ አያያዙ ሰልችቷቸው ቸርቹን ራሱ ለሊት አስከራይተዋሉ አዎ እውነት ነው አታ ንሳ እኮ ከመዝ አዎ የአሪዮስ ቤተክርስቲያን እንዳትናቴዎስ ሰንታ አትኖርም የንስጥሮስ ቤተክርስቲያን እንደቀረስ ሰንታ አትኖርም የዮሐንስ አፈወርቅ ቤተክርስቲያን ሰንታ ስኖር የነገስታቱ ግቢ ግን የለም ዮሐንስ አፈወርቅ ዛሬ አፍርቶ ተተክሮ በቤተክርስቲያን ምንጊዜም ንጹህ መዓዛው ይጣፍጥለታል ንጹህ ፍሬው ይለቀማል ንጹህ ውሃን ያፈሳል የትርጓሜን ወልድ ይቀዳል ዛሬ እሱን ያስተደለችው አውዶክሲያ ግን አሰረ ፍኖቷ የለም ስለዚህ እንደ ጻድቃን ከጻድቃን ማህበር ይደምረ እግዚአብሔር ነው አኮ ከመዝ አጣንሳ አኮ ከመዝ እንዲያይፈልን ወዳለ ለምን ነው የምታያቸው ብዙ ተከታይ ቢኖራቸው በሹመት ቢያልዩ ፍርድ ቢያጓድሉ ደሃ ቢበድሉ መጽሐፍ ቢያጣምሙ መጽሐፍ ቢቆነጽሙ ትርጓሜ ቢያጣምሙ ክርስቲያን ያሳድዱ እንዲህ አይፈል አኮ ከመዝ ሀጣን ንጻቃን ጸንተው ይኖሩ አይፈል ዳይኑ ከመመሪ ዘይግ ሆነ ፋስን ገጸ ምድር መንፈስ ቅዱስ ራልጎ ከመላእክት ዓለም እንደ ቃላቸው እንዳጋንን ተጠርቀው ተጠርቀው ይወጣል እንጂ አዎ ሄሮድስ ሶስት ዓመት ቢበዛ ሶስት ዓመት ሊያሰድድ ይችላል ከሶስት ዓመት በኋላ ግን እሱ ሙቶ መሬታችን ትመለሳለች ቤተክርስቲያን ሶስት ዓመት አራት ዓመት አምስት ዓመት ስድስት ዓመት ሰባት ዓመት ልትሰቃይ ይችላለች ሄሮድስን መሞቱ ማርያምን ከመቤታችን ከልደት መመለሱ አይቀርም እና የቤተክርስቲያን የነሳ ዘመን ዚያሪ መልስልን አሜን በሉ ጥምቀትና ምድር ምንድን ነው ነፋስ እንደሚወስደው አፈር ናቸው ነፋስ የተባሉ አጋንንት ናቸው ነፋስ የተባሉ አጋንንት ናቸው ወዘቆል ከነመርፈ ህይወት እሙትና ከጥፋት ውሃ ድነ የህይወት ወደብ የሆን ከን ብለን በመጽሐፈ ኪዳን እናመሰግነዋለን ውይዛት መናፍስት መናፍስቱ እየነቀነቁ ያመጡትን የአቅያት ጎርፍ ጸጥ ያደረግልን ብለን እናመሰግነዋለን ስለዚህ ነፋስ የተባሉ አጋንንት ናቸው ቅዱስ ሳዊሮስ ዛንቆያ ዮሐንስ ምዕራፍ 8 ሲተረጉም ይናገራል ወተንቲዮ ገሰጽሞ ለነፋሳት ይላል ተረስቶ ነፋሳቱን ገሰጻቸው ሲተረስቶ በሉ ነፋሳቱ እናደረጋቸው ገሰጻቸው ይቅርታ ዮሐንስ 8 አይደለም ማቴዎስ 8 ጌታ አንቀላፍቶ ነበር ተኝቷል ሙሉ ታሪኩን አልተረከውም በዚያ ጊዜ ሐዋርያት ተጨነቁ ማይበሉ ገነፈለ ከዚያ በኋላ ሐዋርያት አድነና አሉ ተነስቶ ነፋሳቱን ገሰጻቸው ይላል ወቆይ አብይ ዛይል ታላቅ ፈጥታ ሆነ ይሄን ቅዱስ ሳዊሮስ ዛልመቻ ተረጉሞ ምን ይላል ወዳጄ ነፋስ የተባለው ነፋስ አይምሰል ማይበል የተባለው ማይበል አይምሰል ተነስቶም የተባለው እንቅልፍ አይምሰል እና ማይበል የተባለው አለ ተመልከቱ ማይበል የተባለው አጋንንት የሚያመጡት የአጋንንት የጦርነት የሽኩቻ የክደት ማይበል ነው ነፋሳት የተባሉ አጋንንት ናቸው ስለዚህ ምን አደረገ ክርስቶስ እንዲሰቀል አጋንንት የውከት የግርግርታ ማይበል አስነስተው ነበረ የህዝቡን ልቡና እያወቁ ነገስታቱን እነ ሄሮድስን በስልጣናችሁ መጣባችሁ እያስባሉ ልቡናቸውን እየቆጠቆጡ ህዝቡ እንዲታወርና እውነትን እንዳይመለከት ያደረጉ ክርስቶስ ይሰቀል ይሰቀል እያለው አወቁ ተሰቀለ ተቀበረ በመነጋው ምስክር አቆሙ ደቀ መዛሙርቱ ሰርቀው ወስደውታል አሉ ዮሴፍ ኒቆዲሞስ ሰርቀው ወስደውታል አሉ
ሌሎችም ተልቀው ወስደውታል አሉ። እንዲህ አለ የክደት የስቃይ ሁከት አስነሱ ወተን ሲሆን ገሰጸው ለነፋሳት ተነስቶ ነፋሳትን ገሰጣቸው ማለት ከሙታን ተለይቶ ተነስቶ ፍጡር ነው የሚሉትን አጋንንት ያመጡትን ክደት ጸጥ አደረገው። እስቲ ተመልከቱ ሲጸጥ አደረገው አሉ። አጋንንት ያመጡትን ምንድን ክደት ቅዱስ ዮሐንስ አፈወርቅ ሲናገር አንተ አለ ሐዋርያት ሰርቀው ወሰዱት የምትል ማቴዎስ 28 ሲተረጉም ሐዋርያት ሰርቀው ወሰዱት የምትል አሁንስ ማታ አላውቀውም አላውቀውም እያሉ አንዲት ሴት ሲፈሩ የነበሩ እነ ጴጥሮስ ናቸው። ከቴም የማያንቀላፉ ኃያላን ወታደሮች ካሉበት መቃብር መጥተው አስክሬኑን ወስደው የክርስቶስን ስጋውን አውጥተው የሚወስዱት አንዲት ሴት የፈራው ቅዱስ ጴጥሮስ እንዴት ነው ከፍቶ አከፍቶ መቃብር ከፍቶ ስጋውን ሊወስድ የቻለው? አንድ ሲይዛቸው ነው ቅዱሳት ናቸው። ሁለተኛ ደግሞ በረሃብ ተሰቃይተው ተቸግረው የነበሩ ሐዋርያት እንዴት ነው እንደዚያ ወታደሮች አልፈው የክርስቶስ ስጋ ሊወስዱ የቻሉት? ወደ ሶስተኛስ አንተ ሐሰተኛ ምስክር እስኪ ንገረኝ ይላቸዋል ወታደሮች። ክርስቶስን የወሰዱት ተማሪዎቹ እንደሆኑ ታያቸው ለምን ሰደድካቸው? ለምን ትሰዳቸው አለ? እንድትሰዳቸው የተቀመጥከው? ካያቸው አትሰዳቸው ነበር። ካላያቸውስ ለምን ሐሰት ትመሰክራለህ? ካላያቸው ወሰዱት ማለት አልችልም። ካያቸው ባልሰደድካቸው ነበረ። ስለዚህ ገንዘብ አውግሮሃልና እዝንዝው ህልያን እስመ ህልያን የአውግሮን አይቲ ሆንገ ጥሪባል እንዳለ ሙሴ ገንዘብ አትውደዱ፣ ገንዘብ አይናማዎችን መምህራን እውር ያደርጋልና እንደተባለ እውነትን እንዳታዩ አውግሯችሁ እንጂ ክርስቶስን ካያችሁት ሲወስድ ካያችሁት ማመች ተሰዷቸው ነበር ብሎ ክርስቲያን ሳፎርቅ ይነገራል። ስለዚህ የራሱ አይሁድ እንቅልፍ የሌላቸው ኃያላን ወታደሮችን ጠባቂ አድርገው ማስቀመጣቸው ለክርስቶስ ትንሣኤ ምስክር ሊሆን ነው። ባይጠብቁት ኑሮ ጠባቂ ባያኖር ኑሮ ተነሳ ስንል ላለማመናቸው ምክንያት የሆናቸው ነበርና ተነስቶ ምን አላቸው? ተነስቶ ነፋሳትን ገሰጣቸው። እስኪ በሉ ተነስቶ ነፋሳትን ምን አላቸው? ገሰጣቸው። ምን ማለት ነው? ከሙታን ተለይቶ ተነስቶ ክርስቶስ ፍጡር ነው የሚሉ ለቱ ሰባት አጋንንትን በትንሣኤው ገሰጣቸው። እስኪ በትንሣኤው ገሰጣቸው በሉ በትንሣኤው ገሰጣቸው። አዎ መነሳቱ በመነሳቱ በአምሳኛው ቀን መንፈስ ቅዱስን ላከና በሐዋርያት አንደበት 72 ቋንቋ ሲነገር በትንሣኤው አጋንንትን ገሰጣቸው መንፈስ ቅዱስን አውርዷልና። ክርስቶስ ባይነሳስ መንፈስ ቅዱስ ባልወረደ ነበር? መንፈስ ቅዱስ ባይወርድስ ኑሮ ሐዋርያት 72 ቋንቋ ባላወቁ ነበር? አጋንንትን ባላወቁ ነበር? ታምር ባላደረጉ ነበር? እነ ቅዱስ ጴጥሮስ በጥላቸው ድውይ ባልፈወሱ ነበር? እነ ጳውሎስ በጨቅላቸው ታምር ሙት ባላነሱ ነበር? ስለዚህ ተነስቶ ነፋሳትን ገሰጻቸው የተባሉ ነፋሳት የተባሉ አጋንንት ናቸው። ነፋስ እንደሚጠርገው ናቸው። ኃጥአን ነፋስ እንደሚጠርገው ትቢያ ናቸው። ማለት ኃጢአተኞች አጋንንት እንደሚበትናቸው እንደ መናፍቃን ናቸው። ለአጋንንት አንድነት እንደሌላቸው ለመናፍቃን አንድነት የላቸው። መናፍቃን የማይወዱት ህብረት አይወዱም፣ አንድነት አይወዱም፣ መስማማት አይወዱም። ፍጭት ይወዳሉ። ከማመስገን ይልቅ መንቀፍ ይወዳሉ። መንቀፍ እንደ ፈሪሳውያን ናቸው። እርስ በርሳቸው እንደተለያዩ እንደ ፈሪሳውያን ናቸው። አጣለ ከቃሉ ጋር መስ ከቃሉ ጋር መስ ፈሪሳውያን ሐሜት ይወዳሉ። ሐሜት እንዲህ ይላሉ፣ ቀረብ ብለው መናጥሮች ናቸው። ማምለክ ለሐዋርያት ቀረብ ቢሉና ቀስ ብለው መምራቱ ለምንድን ነው ከኃጢአተኞች ጋር የሚበላ ይላሉ። ለክርስቶስ ደግሞ ቀረብ ቢሉና ደቀ መዛሙርት የማይቆሙ ለምንድን ነው? ስለዚህ ክርስቶስን ለሐዋርያት ያማሉ፣ ሐዋርያትን ለክርስቶስ ያማሉ። እንዲህ ያሉ ጠማሞች መለያየት የሚያመጡ የሚወዱ ናቸው። ዛሬ እነዚህ የመሰሉ አሉ። ክርስቶስን ለሐዋርያት እንደማማት ኢየሱስ አማላጅ ነው ብለው ክርስቶስን የሚያሙ ግማሾቹ ነቢይ ነው ብለው የሚያሙ ደፍሮ የሚናገሩ
ነብይ ነው ብለው ነብይ ፈጣሪ ይባላል። ነብይ በድንግልና ይወለዳል። ነብይ ሞትን ያሸንፋል። ነብይ ከሙታን ተለይቶ ይነሳል። አይነሳም። በኋላማ ይነሳል። በስልጣኑ እንጂ በጀትነቱ እንጂ ነብይ በባህል ላይ ይራመዳል። በስልጣኑ ህግ ይሰራል። አጋንንትን በስልጣኑ ያወጣል። ሙታን በስልጣኑ ያስነሳል። ክርስቶስ የባህል አምላክ ነው። ስለዚህ ዛሬም ክርስቶስን የሚያምኑት አሉ። መለያየት ማምጣት የሚፈልጉ ደግሞ ሐዋርያትን ደግሞ ለማን ያማሉ? ለክርስቶስ በሉ። ክርስቶስን ለሐዋርያት እንደማለት ክርስቶስን የሚያምኑልን ወጥተዋል። ማቶቹ እንዲህ ነው፣ ማቶቹ እንዲህ ነው። ሐዋርያትን ለክርስቶስ እንደማማት ደግሞ እመቤታችን ያማሉ። እንደኛ እኮ ሰው ናት፣ ደካማ እኮ ናት ይላል ላጢሰዋል። በእውነቱ አስቀድማ መንፈስ ቅዱስ በእሷ ከኃጢአት ይጠብቃት አድሮባት ሳለ ነገር ግን ኃጢአት አለባት እንደኛ ብለው ያማሉ። ሐዋርያትን ያማሉ። አቡነ ተክለ ሃይማኖትን ያማሉ። የቅዱሳንን ገድል ማስጠልጠል ይወዳሉ። ያው ሐዋርያትን ለክርስቶስ ማማት የአጋንንት ልጆች የፈሪሳውያን ልማድ እንደሆነ የአጋንንት ልጆች ዛሬ የቅዱሳንን ገድል በማስጠልጠል የተጠመዱ ናቸው ማለት ነው። ቅዱሳን ያጠር ትላሉ። ማማት ደስ ይላቸዋል። ከማመስገን ይልቅ መንቀፍ ደስ ይላቸዋል። የክርስቶስን ጉባኤ ያሙ እንደነበረ ሐዋርያት ማለት የክርስቶስ ጉባኤ ነው። ቤተክርስቲያን ዛሬ ያሟታል። ያልበራላት ጉባኤ፣ ጣዖት የምታመልክ ጉባኤ፣ ቤተ አማልክት የሆነች ክርስቶስን እያመለከች አምላኳ አንድ ክርስቶስ ሆኖ የምትፈትተው አንድ ክርስቶስ ሆኖ ቅዱሳን ግን ለአርአያነት ለምልጃ ለረድኤት ለጥበቃ የምትቀበላቸው ሲሆን እውነተኛው የባህሪ እረኛዬ ክርስቶስ ነው፣ አምላኬ ክርስቶስ ነው ብላ የምታምነው ቤተክርስቲያን ቅዱሳንን እንደምታመልክ፣ ታቦት እንደምታመልክ፣ ብዙ አማልክት እንደምታበላ የሌላትን ነው ነው እያመጡ ቤተክርስቲያን ያማሉ፣ በሐሰት ይከሷታል። እንዲህ ያሉቱ መለያየትን ማምጣት የሚፈልጉት አኮ ከመዝ ሀጣን ሰ አኮ ከመዝ ሀጣን አንድነት አይወዱም፣ መንቀፍ ይወዳሉ፣ ትርጓሜ አይወዱም፣ ማጣም ይወዳሉ፣ ድንግልና አይወዱም፣ ዝሙት ይወዳሉ፣ ጾም አይወዱም፣ ሆድ ይወዳሉ። ሀጣን እንዲህ ናቸው። እንደነዚህ ከመሆን ቢያይሰውን ወይም ሀጣን እንዲህ ናቸው። ሀጣን በምን ይታወቃሉ ሲባል አንድ ሰው አጋንንት እንደቀረበ የምናውቃለው ካለ አጋንንት እንደቀረበው የሚታወቀው የጀመረውን ስራ የማይፈጽም በመሆኑ ነው። የጀመረውን ስራ የማይፈጽም ምን በመሆኑ ይታወቃል? አጋንንት እንደቀረበው ይታወቃል። ምን ጊዜም በጎ ስራ ጀምራችሁ አላስፈጽማችሁ ካለ የሰይጣን እንዳልሆነ በዚህ ወቁት። አንዳንዱ ሰው ቅኔ ጀምሮ ቅዳሴ ተማሪ ይለዋል፣ አስቋል ቅዳሴ ይመስጠዋል። ቅኔ ቅዳሴ የሚማርበት አረ ቅኔ ነው ይለዋል። አቋቋም ከሚማርበት ዜማ ነው ጥሩ ይለዋል። አውቆ ነው ሰይጣን ስትጸልዩ ራቅና ይላል። ጥናቱ ቀረ ጥናቱ ምስል ያደርጋል። ሲጸልዩ ሲያጠኑ ተመልከቱ፣ ሌላ ያሳስባል። ስለዚህ የጀመርነውን መልካም ነገር አስጠልቶ ያልጀመርነውን የሚያሳስበን ከሆነ ምንም እንኳን መልካም ነገር ቢሆን የሰይጣን እንደሆነ ማወቅ ይጠበቅብናል። ምሳሌ የመነኮሰውን ሰው አብርሃም እኮ በትዳር ኖረዋል ካለው ይሄ ነገር ነው። አብርሃም በትዳር መኖሩ መልካም ነው፣ ግን ምርኩዝና አብርቱ አይደለም። አብርሃም ያገባውን ሰው ያለን ያስጥለውኝ ካለው ችግር ነው። አብርሃም ተመልከቱ ሳራን ጥሎ እንዳልመነነ፣ ልጆቹን በትኖ እንዳልመነነ፣ የያዙትን መልካም ነገር የሚያስጠላ ሌላ መልካም ነገር የሚያስወድን የለም፣ መንፈስ ቅዱስ የለም። በመንፈስ ቅዱስ ስራ ውስጥ መለያየት ስለሌለበት ስለዚህ ሀጣንሰ ተመልከቱ። ጻድቃን እንዴት ናቸው? በየጊዜው ፍሬ የሚሰጡ ሀጣን እንዴት ናቸው? ታይተው የሚጠፉ እስኪ ታይተው የሚጠፉ ሆኑ። ጸሎቱን ይጀምሩታል። አንድ ሳምንት መልካም ዜማ፣ አለም ሳምንት ድርሳነ ሚካኤል፣ ሳምንት ውዳሴ አምላክ፣ ሳምንት አንዱን መለዋወጥ፣ ጸሎቱን መለወጥ፣ ቤተክርስቲያኑን መለወጥ፣ ሳምንት ተክለ ሃይማኖት፣ ሳምንት አንዱ፣ ሳምንት አንዱ መለዋወጥ። ቤተክርስቲያንም ሲሳብ በየባህላቸው መዞር ይቻላል። እሁድ እሁድ ግን ከአጥቢያ ቤተክርስቲያን መሳም ይገባል። አጥቢያ ቤተክርስቲያን መሳም ከተተከሉባት መገኘት ነገር ለዋዋሪዎች መሆን የለብንም። አንድ ካህን ሊቀ ጳጳሱ ሳይፈቅድለት
ኤፒስኮፖሱ ሳይፈቅድለት የሀገረ ስብከቱ ሊቀ ጳጳስ ሳይፈቅድለት ከሌላ ደብር ሂዶ ካረፈደ ክህነቱ ይያዝበት። አንዱን ብቻ ነው አንዱን ከሚያረፍድበት ደብር ትቶ ካርዲያ ቤተክርስቲያን ትቶ ሌላ ደብር ካረፈደ አንሶሳዊ ነገር ነው። ይሄ ነገር አመላላሽ ነው እና እንዲያለውን ሰው ክህነቱ ያዙበት ይላል። ምን አለ እንደዚህ ከተከልባት ቦታ ላይ ምርክ ይገባል። ነገር በመለዋወ መልካም ነገር ማምጣት አይቻልም። ጽድቅ ማለት የያዙትን አጽንቶ መቀጠልና መታገል ማለት አጣን ግን እንዲህ አይደለም። ስለዚህ ነፋሳን የተባሉ አጋንንት ናቸው። አጋንንት እንደሚጠራርጓቸው ናቸው። ከቃሉ ጋር ናችሁ ጃይሮላችን ጋር ነው። አጣን የጀመራችሁትን ጸሎት ንስሐ ሌላውን ነገር ተውተው ሲላችሁ የአጋንንት መሆኑን አውቃችሁ ታገሉት ለማለት ፈልጌ ነው። ነፋስ የሚወስግለው ደረቅ አፈር ነው። ደረቅ አፈር ነው። ልብላሌ ንስሐ የሌለባቸው ቆጥረ ሃይማኖት የሌላቸው ጽጌ ትሩፋት የሌላቸው ፍሬ ገብር የሌላቸው እንዲህ ያሉቱ ምንድን ናቸው? አጋንንት ጠርገው ወደ ሲኦል እንደሚወስዷቸው እንደ መናፍቃን ናቸው። ተመልከቱ፣ ልምላሜ ሃይማኖት፣ ልምላሜ ንስሐ፣ ልምላሜ ንስሐ፣ ቆጽለ ሃይማኖት፣ ጽጌ ትሩፋት፣ ፍሬ ክብር የሌላቸው ማለት ቅጠል ደረቁን ቅጠል ደረቁን ቅጠል መሬት የረገፈውን ነፋስ ጠርጎ ይወስደዋል። የንስሐ ልምላሜ የሌላቸውንም አጋንንት ጠርገው ወደ ሲኦል ይወስዷቸዋል። እንደዚሁ ቆጽል ከቆጽሉ ተለይቶ የረገፈውን አጋንንት ጠርቶ ቅጠሉ ወደ ምን ይወስዱታል? ወደ ሲኦል ይወስዱታል። ነፋሳት ከቆጽሉ የረገፈውን ደረቅ ቅጠል ጠርገው ወደ ውሃ፣ ወደ ገደል፣ ወደ እሳት እንደሚያደርጉት ነፋሳት እንደዚሁ ሁሉ ሃይማኖት የሌለውን ሰው ከሃይማኖት የጎደለውን ሰው አጋንንት ወደ ባሕረ ገሃነም ወደ ገሃነመ እሳት ወርውረው ይጥሉታል። ወይም ነፋስ እንደሚጠርገው አፈር ናቸው የተባሉት እነዚህ እንደምንድን ናቸው መሰላችሁ? ሰይጣን በፈተናቸው ቁጥር የሚናወጡ ክርስቲያኖች ናቸው። ምን አላችሁ? ማን በፈተናቸው ቁጥር ነው? ሰይጣን በፈተናቸው ቁጥር ምን የሚሉ የሚናወጡ ክርስቲያኖች እንዲህ ይመስላሉ። አንድ ነገር ሲነሳ ከቤተ ክርስቲያን የሚሸሹ መከራን የሚፈሩ ክርስቲያኖች በዚህ ይመሰላሉ። እኛ ግን ከተተከልበት እንዳንናወጥ ያው እግዚአብሔር ይጠብቀን። ዳይሙ ከመመሬት ዘገንፎ ነፋስ እንገጸምር ወይም ተዚ ድክነሱ ረስቃል እንደይ። በዚህ ምክንያት ዝንጎዎችን በፍርድ ጊዜ አይነሱም፣ በፍርድ ጊዜ አይነሱም። እግዚአብሔርን የዘነጉ ሰዎች በፍርድ ጊዜ የክብር ትንሣኤ አይነሱም። ወይም ደግሞ እግዚአብሔርን የዘነጉ ሰዎች በፍርድ ጊዜ አይነሱም ማለት እግዚአብሔርን የዘነጉ ሰዎች ይፈረድባችኋል ብለው መምህራን ባስተማሯቸው እና መምህረ ንስሐቸው ባስተማራቸው ጊዜ በትንሣኤ ልቡና አይነሱም። በትንሣኤ ልቡና ባለመነሳታቸው የክብር ትንሣኤ አይነሱም። ዝንጉ ሰው በምን ይታወቃል? ዝንጎች አለ ረሲያን እይትነሱ እምደይ ረሲያን አለ ዝንጉ ሰዎች ትንሣኤ የላቸውም። ዝንጉ ሰው ንስሐ ግባ ተብሎ ንስሐ አይገባ፣ ልቡ በንስሐ ስላልተነሳ የክብር ትንሣኤ አይነሳም። የምትይዙልኝ ያቆሩ ቅዳሴ ሲቀድስ የሚላል የተቀመጣችሁ ተነሱ ይላል። የተቀመጣችሁ ባለፈው ተነጋግረን አለካ የተቀመጣችሁ ተነሱ ማለት በምን ተነሱ ነው? በንስሐ ተነሱ። እስኪ ንስሐ አባት የሌላችሁ አውጡ። አው መቼም አቷችሁ አላበላችሁ አሁን ከፍ በጣም ነው። አሁን እንግዲህ ስሙ፣ ዝንጎዎች ግን በፍርድ ጊዜ አይነሱም። በምትችላችሁ አቤት እዚ ዝንጉ ከዝንጎች ማይበር መሆን ማይፈል በፍርድ ጊዜ ከማይነሱ በጣም ጥሩ። እንዲህ አካላችሁ አሁን ዝንጎች ትንሣኤ ዘረግም የላቸው የክብር ትንሣኤ ሳ የማይነሱት ምን ስለሆኑ ነው? በትንሣኤ ልቡና ንስሐ ስለማይገቡ። የሰው ልጅ ሁለት ትንሣኤ ነው ያለው። አንደኛው ትንሣኤ ሶስት ትንሣኤ እንደሚመስለው አለ። አሁን ሰው ደግሞ አይታራ ይመስላል እየተመዘጋገበ ነው። ደግሞ አሁን ክርስቶስ ከሙታን ተለይቶ ተነስቶ
በዚህ ዓለም ዙፋን ዘርግቶ ሊነግስ ነው ተብሎ የሚጃጃል ሰዋል የለም። ክርስቶስ ያለው ሁለት ትንሣኤ ነው፣ ለእኛ ማለት ነው፣ ለእርሱ አይደለም። እርሱ አንድ ጊዜ ተነሳ፣ ዳግመኛም አይሞትም፣ ዳግመኛም ተነሳ ተብሎ አይነገርበት። ሁለት ጊዜ ነው የሚመጣ፣ አንደኛው በስጋ መጥቷል፣ ሁለተኛ ዓለምን ሊያሳልፍ ይመጣል። እኒህ ናቸው ሁለቱ የክርስቶስ ምጻቶች። ከዚያ በፊት ተመልከቱ ዮሐንስ ራእይ ዮሐንስ ምዕራፍ 20 ላይ ዛሬ ሁሉም እያጣመመ የሚተረጉ ነው ማለት ነው። ራእይ ዮሐንስ ምዕራፍ 20 ላይ ምን ይላል ተመልከቱ። ብዙ ዘረከበ ክብለ በትንሣኤ ተዝቀድም መጽአ ይላል ዮሐንስ ምዕራፍ 20 ቁጥር 6 ላይ። እነሆ በመጀመሪያይቱ ትንሣኤ እድል ፈንታ ጽዋ ጠጥታ ያገኘ ሰው ንዑድ ክቡር ነው። እነሆ በመጀመሪያይቱ ትንሣኤ እድል ፈንታ ያለው ሰው እድል ያገኘ ሰው ንዑድ ክቡር ነው። ዛሬ ብዙዎቹ የመጀመሪያይቱ ትንሣኤ የተባለው ክርስቶስ በዚህ ዓለም መጥቶ አንድ ሺህ ዓመት ሊነግስ ነው ብለው እንዲያሳብሩ አሉ። ብዙን ጨምሮ የለም፣ በመጀመሪያይቱ ትንሣኤ እድል ያገኘ ሰው ንዑድ ክቡር ነው የተባለው ትንሣኤ ልቡና አለ ትንሣኤ የተነሳ ሰው ንዑድ ክቡር ነው። እስኪ ትንሣኤ ልቡና በሉ። በምን ይነሳለን? እሱ በሉ ረበንሳ በሉ በነሳ። ከዛ ምን አለ ቅዱስ ከዛ ምን አለ ቅዱስ ዮሐንስ ወንጌላዊ በዚህ ሰው ላይ ሞት ስልጣን የለውምና። ማለት መጀመሪያ ትንሣኤ ልቡናን በተነሳ ሰው ላይ አጋንንት የሞት የነፍስ ሞት ያስከትሉበት ዘንድ ስልጣን የላቸውምና። ስለዚህ ኃጥአን ባለመነሳታቸው ይታወቃል የተባለው ምንድን ነው? ለንስሐ ባለመነሳታቸው ኃጥአን የአጋንንት ማኅበር መሆናቸው በዚህ ይታወቃል። ስለዚህ ለመዳን ልላድ ካላችሁ ትንሣኤ ልቡና ተነሱ። ትንሣኤ ልቡና እንዲኖረን ፈቃዱ ምንድን ነው? ወይ ኃጥአን ውስተ መክር ጻድቃን፣ ኃጥአን በጻድቃን ምክር ጸንተው አይኖሩም። እስቲ ኃጥአን በሉ በጻድቃን ምክር ጸንተው ምን አይሉ አይኖሩም። በሳሙኤል ምክር ሳኦል ጸንቶ እንዳልኖረ በሙሴ በአሮን ምክር ፈርዖን ጸንቶ እንዳልኖረ ሌሎቹም ቅዱሳን አባቶቻችን በመከሯቸው ምክር ጸንተው አለመኖራቸው ኃጥአን በዚህ ይታወቃል። የሚጠፉበትን ምክር ይቀበሉታል፣ የሚለሙበትን ምክር ይረግፉታል። ጽድቅ ያስጠላቸዋል፣ ኃጢአት ያስወድዳቸዋል። ነቢዩ ኢሳይያስ እንዲህ አለ ነው ትንቢተ ኢሳይያስ ምዕራፍ 5 ላይ ሲናገር አሌ ሎሙ ለለይሉ ለእኩይ ሰናየ ወደ ሰናይኒ እኩየ ክፉውን መልካም መልካሙን ክፉ ለሚሉ ህዝብ ወዮላቸው። ክፉውን መልካም መልካሙን ክፉ ለሚሉ ማለት ለኃጢአት ጠበቃ አቁመው ጽድቅን የሚጠሩ ማርን የሚያመሩ ወተትን የሚያጠቁሩ እሬትን የሚያጣፍጡ ለጽድቅ ነቃፊዎች ለኃጥአን ደጋፊዎች ለሆነ ህዝብ ወዮለት። በየቦታው ስሙ ማንኛውም መንግስት ወይም ማንኛውም ህዝብ ሊጠፋ ሲፈልግ ወይም ጥፋት ሊከተለው ሲያሻው ቤተ ክርስቲያንን መንቀፍ ይጀምራል። ማንን መንቀፍ ይጀምራል? ቤተክርስቲያንን መንቀፍ፣ ማጥላላት፣ መጨቆን፣ ስርዓቷን መንቀፍ፣ አስተምሮዋን ማጥላላት፣ ፍርድ ማጣላት፣ ቤተክርስቲያኑን ርሷን መቀማት፣ ማቃለል ይጀምራል። ጥፋቱ ሲጨምር ምን ይላል? በደል ይጨምራል። ስለዚህ ጻድቃን ኃጥአን ይታወቃሉ ሲባል በጻድቃን ምክር ጸንተው ባለመኖራቸው። እኛ ግን በጻድቃን ምክር ጸንተን እንድንኖር ሕያው እግዚአብሔር ይርዳል። ስለዚህ ኃጥአን በሉ በጻድቃን ምክር ጸንተው ምን አይሉ አይኖሩ። ኃጥአን በጻድቃን ምክር ጸንተው ካልኖሩ እኛ ግን ከኃጥአን ማኅበር ጸድቀን ጸንተን እንድንኖር ሕያው እግዚአብሔር ይርዳን። ያስተማረን እግዚአብሔር የተመሰገነ ይሁን። የጻድቃንና የኃጥአን መንገድ የሚለውን ሳምንት እንነጋገራለን። መልእክትን አስተላል ከውሃ ጋር እንደተተከለች ዛፍ ይሆናል ተብለዋል። እነማን ናቸው የተባሉ? ከረበሉ አቤት በየጊዜው ምን ይሰጣሉ? አቤት አቤት እናንተሳ ማፍራት አትፈልጉ? ይፈልጋለን
ጥሩ ብላችኋል ከዋዳ እንደተተከለች ዛፍ አሁን መጣችሁ እየተማራችሁ ነው የውሃይቱ ገንዳ ለክርስቲያና ውሃው ቃል እግዚአብሔር ነው ትክክል ነው እዚህ ካልታጣ ከዋዳ እንደተተከለች ዛፍ ነው እምናፈራው ፍሬ ደግሞ ምንድነው የመጀመሪያው ንስሐ መግባት ነው ቀጥሎ ቅዱስ ሥጋው ክቡር ደግሞ መቀበላችሁ ነው ቀጥሎ ጸሎት አለማቋረጣችሁ ነው ቀጥሎ በየቀኑ ቤተክርስቲያን አለመቅረታችሁ ነው የዳዊትን መዝሙር እንዳታቋርጡ እንደው ስለ ቅዱስ ዳዊት ይዣቸዋል እውነተኛ የዳዊትን መዝሙር እንዳታቋርጡ በየቀኑ አንድ ቤተክርስቲያን በየቀኑ እንዳትቀሩ ሁለት ጸሎታችሁ እንዳታቋርጡ ሶስት ንስሐ ገብታችሁ ስለሆነ ደሙን ለመቀበል ተዘጋጁ አራት በየቦታ ይላለ እንድናደርግ እግዚአብሔር ይርዳል ከዚህ ተጨማሪ ሌላ ፍሬ ማፍራት ይገባል ቤተክርስቲያን ነው እስኪ ቤተክርስቲያን የምትባለው ስንት ትርጉም ይኖረዋል ሶስት አንደኛው ቤተክርስቲያን የሚባለው ለሕንፃው ሁለተኛው ቤተክርስቲያን የሚባለው እያንዳንዱ ክርስቲያን ሶስተኛ ቤተክርስቲያን የሚባለው ጉባኤ እስኪ ጉባኤ በሉ ጉባኤ እነዚህ ሶስቱ ቤተክርስቲያን ይባላሉ ስለዚህ አሁን አንድ ትእዛዝ ላላችሁ ነው ትታዘዛላችሁ እስኪ የሚታዘዝ እግዚአብሔር ይስጣችሁ አሜን በሉ እናንተ እሺ እንዳላችሁ እግዚአብሔር ይመስገን ትእዛዙ አይጣላይ ድረስ አይደለም ቀለል ያለ ነው በሳምንት ጥቂት ጥቂት ብር እንድታመጡ ብሩ ግን ቀላል አይዟችሁ ሶስት ብር ነው አትቀበሉት ስንት ብር ነው ሶስት ብር ነው በሳምንት ሶስቷን ብር ለምን እንደምናደርጋት እዚሁ ይፋ ላይ ይፋ እየተናገርኩ ነው ለምን እንደምናደርጋት ከእናንተ ይህንን ስራ የሚያስኬዱ 12 ሰዎች እንመርጣለን አንደኛው አንዷ ብር ማለት ነው አንዷ ብር ለአቡነ ተክለ ሃይማኖት ቤተክርስቲያን ሰበካ ጉባኤ እንግዲህ ተናግርና ሰበካ ጉባኤ አንገታችን ብዙ አይደቀንም በሉ ለሰበካ ጉባኤ አትቀበሉ ተደረበያን ለአቡነ ተክለ ሃይማኖት ቤተክርስቲያን ደሳቸው ሳቸው ቤተክርስቲያናቸው በአግባቡ እንዲቀደስ እንዲወደስ አንዷን ብር ለቤተክርስቲያን የአቡነ ተክለ ሃይማኖት በረከት እንዲያደርጉት አንድ አንዷ ብር ደግሞ ለምንድን ነው የምትለው አንድ ቤተክርስቲያን ለቤተክርስቲያን አንድ ቤተክርስቲያን ሰራ አንድ ብር አንድ ለቤተክርስቲያን አይደለ ሁለተኛው ደግሞ አንዷ ብር የምትሆነው ለአብነት ትምህርት ቤት ለአብነት ትምህርት ቤት ለዚህ ግቢ አብነት ትምህርት ቤት አላልኩ ከተቸገረ ለዚህ ግቢ ሊሆን ይችላል ለማንኛውም አብነት ትምህርት ቤት ማለት ለማንኛውም አብነት ትምህርት ቤት ለምን ዛፍ ከተቆረጠ ቅርንጫፍ እንደማይኖር አብነት ትምህርት ቤቶች ከተፈቱ ቤተክርስቲያን የሌለችም ክርስቲያን የለም ክርስቶስ መጀመሪያ ያደረገው ምንድነው ጉባኤ መመስረት እስኪ ጉባኤ መመስረት ነው ጉባኤ መመስረት 12 ሐዋርያት ጉባኤ መሰረተ ህንፃውን ሐዋርያት ሰሩት መጀመሪያ የቤተክርስቲያን ዋና አቅጣጫ ትልልቅ ካቴድራል መገንባት አይደለም የመጀመሪያው የቤተክርስቲያን አላማ ጉባኤ መስራት ነው አንድ ብር ለአብነት ትምህርት ቤቶች ለሚቸገሩ ቢያንስ ዝናብ የሚያፈስካለን ያችን መጠገን የለት ዝናብ ካሉ ለለት የሆነች ነገር እንድትደርስላቸው ለዚያች አትቀበሉትም እንቀበላለን በጣም ጥሩ ሶስተኛው ደግሞ አንድ የዘነጋ ነው ነገር አለ ከእስልምና የሚመጡ ወንድሞች እህቶቻችን አሉ ከካቶሊክ የሚመጡ አሉ ከፕሮቴስታንት የሚመጡ አሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ቤተክርስቲያንን ሲያቃጥሩ ክርስቲያን ሲያርዱ የነበሩትን ሁሉ ክርስቲያን እንዲሆኑ እሱ የእሱ ፈቃድ ይሆንልን አሁን ይርዳቸው መድኃኒዓለም መጥተው ግማሾቹ ግን ግማሾቹ የሚበሉት በማጣት ተማሪዎች የሚማሩበት በማጣት ጥግ በማጣታቸው የዕለት ቁርስቋን በማጣታቸው መልሰው ወደ ነበሩበት ስህተት የሚገቡ ብዙ ክርስቲያኖች ወንድሞች እህቶቻችን አሉ አንዷን ብር ደግሞ ለእነሱ አትቀበሉትም እሺ እግዚአብሔር ይህን ምክራችን ያጽናልን ስለዚህ በሳምንት ስትመጡ ፍሬ በየጊዜው የመጀመሪያው የነገርኳችሁ ፍሬ ግን እንዳትረሱ የመጀመሪያው ዋናው ፍሬያችሁ እሱ ነው ቀጥሎ ደግሞ እናንተ ስትቆሙ ነው ትንቢተ ኢሳያስ ላይ ነቢይ ኢሳያስ እንዲህ ይላል የሞተን ሰው ስለ ሕያው ተጨነቅ የሚለው ማን ነው የሞተ ሰው ስለ ሕያው ሊያስብ እንደማይችል የራሱ ክርስትና የሞተ ሰው ለቤተክርስቲያን አገልግላለሁ ማለት የለበትም መጀመሪያ ራሱን መፈለግ አለበት ስለዚህ መጀመሪያ የራሳችሁን ህይወት ያዙ
ቀጥላችሁ ግን ይችን ሳንቲም ስትመጡ ሳንቲም ሳንቲም ይዛችሁ ነው ለዚያ የሚሆን 12 ሰው ኮሚቴ አይባል ምን ይባላል የቤተ ክርስቲያን ወንድሞች ነው የሚባለው እስቲ ወንድሞች ማለት አዎ 12 ወንድሞች እህቶች የቤተ ክርስቲያን ጉባኤ የሚሆኑ ወንድሞችና እህቶችን እንመርጣለን 12 እነዚያ ያስኬዱታል ነገር ግን እንደግን ያልናገርም ሰበካ ጉባኤው ይህ ሰበካ ጉባኤ ሌላ ቀን አልናገርም ይህን ነገር በየሳምንቱ ሲባል ትምህርት እንማማል የሄደበት የጸበል ቦታ አለ ያንን ያስመልስ በሂደት ላይ ነው ያለ ከአንድ ሚሊዮን ብር በላይ ተጠይቄያለሁ ብለዋል ይህን ህንፃ እየሰራው ነው ብለዋል እውነታቸው ነው ብለዋል ሳይሆን እያየ ነው አለ ስለዚህ ሶስቱን ብር አንጥቻለሁ ብላችሁ ይህን መርዳት እየቻላችሁ እንዳትረዱ ማለት አይደለም ሰምታችሁ ያለ መስጠት የሚችል ሰው በየሳምንቱ የሰበካ ጉባኤው እና የህንፃ ኮሚቴው እዚህ ኮሚቴ ባይባል ጥሩ ነው ተለምዶ ቀርቶ የሚያስቸገረ እዚህ ውስጥ እዚህ ምንድነው የሚባለው የሚቆረጠው ካለ ደረሰን ይዘው ይቀመጣሉ ሳንቲም ካላችሁ የቆረጣችሁ መሰጥ ይችላለን ጥላ አንዘቀዝቅም ጥላ አንዘቀዝቅም አይገመንም ስለዚህ እዚች ላይ ደረሰን ይዘው ይቀመጣሉ ማት ኮሚቴ 10 ብር አግኝቻለሁ ለአቡነ ተክለ ሃይማኖት ቤተክርስቲያን ህንፃ ማሰሪያ ይሁንልኝ የእሳቸው ደብር አይቸገር ባለጸጋው ተክለ ሃይማኖት ለዝንጀሮ ለእንስሳት የሚያስቡት የእሳቸው ቤተክርስቲያን አይጣ አይጣብኝ ያለ ሰው መስጠት ይችላል አቅማችሁን የሚያታውቁት እናንተና አቡነ ተክለ ሃይማኖት ናቸው ይህን አላገሩም በቋሚነት ግን ይችን እንድታመጡ እዚች ላይ ዳውጃ ትዘረጋለች በሳምንት 3 ብር ያለው ነው ከሌላችሁ ባሏችሁን ሁላችሁ ማለት ነው ቢኖራችሁም ደግሞ መስጠት ካልፈለጋችሁ ኖሽ ማመላክን ከልቤ ነው ምክንያቱም ሳንቲሙን ካልሰጠው እያላችሁ ዲያብሎስ እኮ ክፉ ነው ሳንቲሙን ካልሰጠ እያለ ደግሞ ከጉባኤ እንዳያስቀራችሁ አዛኝ ከልቤ ነው አትስጡ ካላችሁ ኑዝ ብለት ተማሉ ብቻ ዳሉ እንጂ ችግር የለውም እና ይህን ነው እግዚአብሔር ባወቀ እንኳንስ ቤተክርስቲያንን አይቱንና ጉንቱን አብዞ እያሳደራለን ነው አይደለም እሱ ባወቀ ቤተክርስቲያንን ይመግባል አትጨነቁ ግድ የላችሁ ዝም ብላችሁ አደራ በዚህ እንዳትቀሩ ኑ ከቻላችሁ ስጡ ዛሬም ጀምራችሁ ከያዛችሁ መስጠት ይቻላል እዚች ላይ ሆነች ምንጣፍ ትነጠፍላችኋለች መጀመሪያ ከሳንቲሙ በፊት ሰው ይመረጥና 12 ሰው ከዚያ በኋላ እዚህ ላይ የቃላችሁ ትሄዳላችሁ ሰብስቦ ኮሚቴዎቹ ወይም ስራ እነዚህ ቤተክርስቲያን ወንድሞችና እህቶች የሚባሉት ድጋሚ ከደገመ በኩርኩም እነሱ በራሱ የቁጥር ከፍተው በዚያች እያስቀመጡ ለተቸገረ ሲመጣ እርዳታው ይደረጋል ማለት ነው ፍሬ ያፈራል ማለት ነው ልሳችን እየገባን ስጋው ደግሞ እየተቀበል ደግሞ ተክለ ሃይማኖት እየጸለዩን ትምህርታችን እንዳንጠፋ እየተማር በዚያውም ደግሞ የሰማየታችን እንስራ ብዬ ነው እንድንሰራ ያው እግዚአብሔር ፈቃዱ ይሁንልን አሜን ስለዚህ ይህንን ለማስተላለፍ ያስተማረን እግዚአብሔር የተመሰገነ ይሁን ትምህርቱን የከፈሉት ለዚህ ነው ሳምንት እንነጋግራለን አሁን ሳይመረጥ ሰው እንዳትሄዱ እግዚአብሔር ከሁላችን ጋር ይሁን